ሰላም ለእናንተ ይሁን በሰበታና አካባቢ የምትኖሩ የተወደዳችሁ ቅዱሳን በሙሉ ጌታ ቢፈቅድና ብንኖር የሰበታ መካነ ኢየሱስ የእምነት ፍሬ መዘምራን ቡድን ግንቦት 11 ቀን 2016 ዓ.ም ተመረጠ 30ኛ ዓመቱን ያከብራል። ይህንኑ ምክንያት በማድረግ የፊታችን እሁድ ከ4 ሰዓት ጀምሮ ልዩ መንፈሳዊ ፕሮግራም ስለተዘጋጀ በስፍራው ተገኝተው ከመዘምራን ቡድኑና ከተጋባዥ አገልጋዮች ጋር ጌታን እንድናከብር ተጋብዘናል። ጌታ ይባርካችሁ።